ሰላም እንዴናችሁ? ዲቻኔል ሰዎች 20ኛው ጥያቄ ደርሰናል። እስካሁን ያሉትን ጥያቄዎች ካላያችሁ በቀላሉ ገብታችሁ እንድትጠይቁ እንዳደረጋችኋል ለፈተናችሁ እንዲያግዛችሁ ስለሚችሉ ማንሆና ደግሞ ይሄ ቱቶሪያል ከተመቻችሁ ለጓደኞቻችሁ ሼር አድርጓችሁ እናንተም ደግሞ ሰብስክራይብ በማድረግ የተለያዩ ጥያቄዎችን በነፃ ማግኘት ትችላላችሁ እዚህ ቻናል ላይ ማለት ነው። ዛሬ ያኛው ጥያቄ ነው የምንሰራው። እዚህ ጋር እንደምትመለከቱት ዘ ቱ ቻርጅ q1 and q2 are shown in diagram equal magnitude አላቸው ይላል። what is the direction of the net electric field due to the two charge at point a midway between አሁን ዘ midway between the two charge እነዚህ ኮንዲሽኖች አሉ እና ይሄን ዲያግራም እንድትሰሩ ነው የሚጠይቃችሁ። ስለዚህ ኤ ላይ ምንድነው if both charge are negative the direction of electric field አሁን ለምሳሌ ሁለቱም ቻርጃችን እዚህ ጋር የተሰጠን ኤ ላይ ኔጌቲቭ ሲሆኑ ማለት ይሄ የሲ መልስ ማለት ነው። እዚህ ጋር ተራራስተካከለ ነው። እዚህ ጋር q1 አለን፣ እዚህ ጋር q2 አለ። ፎርሳቸው ወደ ኤሌክትሪክ ፊልዳቸው ወደዚህ ነው። ስለዚህ ምን ኮንክሉድ ማድረግ እንችላለን? ከዚህ ተነስተን ዘ ማግኒቲዩድ ኦፍ a1 and a2 are the same። ስለዚህ ዳይሬክሽናቸው ግን ምንድነው? ኦፖዚት አይደል? እዚህ ጋር እንደምትመለከቱ። ስለዚህ ዘኔት ኤሌክትሪክ ፊልዳችን አት ኤሪያ ምንድነው? ዜሮ ይሆናል ማለት። ስለዚህ ተመሳሳይ ሳይንስ አላቸው ሁልጊዜም ዜሮ ነው የሚሆነው ኤሌክትሪክ ተመሳሳይ ነው። ስለዚህ ቱ ቻርጅ q1 and q2 እዚህ ጋር እንደምትመለከቱት ሁለቱ ቻርጆች አሉ። ስለዚህ ዘ ዳይሬክሽን ኦፍ ዘኔት ኤሌክትሪክ ፊልድ ቱ ዘ ቱ ቻርጅ አት ፖይንት ኤ ሚድዌይ ላይ ቢሆንና ሁለቱ ቻርጆች ኔጌቲቭ ቻርጅ ከሆኑ ዜሮ ይሆናል ማለት በቀላሉ። በዚህ መሰረት የሲ መልስ ነው። ይሄ ኤ መልስ ሳይሆን ይሄ ሲ መልስ ነው። አስተካክሉና ተረዱት። ሌላው ደግሞ ሁለቱም ቻርጆች ፖዚቲቭ ቢሆኑ ዘ ዳይሬክሽን ኦፍ ኤሌክትሪክ ፊልዳቸው እንደዚህ ይሆናል። ስለዚህ አሁንም በተመሳሳይ ኬዝ እንደቀድሙ ይሆናል። ዘ ማግኒቲዩድ ኦፍ a1 and a2 ዘ ሴም ሲሆን ሁለቱም ካንስል ኢች አዘር ይሆኑና ምን ይደረጋል? ዜሮ ይሆናል። ለኔጌቲቭ ተመሳሳይ ኬዝ ነው። when q1 and q2 as negative the direction of the electric field ስጋር ሾ እንደምትመለከቱት እቺኛዋ q1 ምን ቢሆን ፖዚቲቭ እቺኛዋ ኔጌቲቭ ከሆነ እንደዚህ ወደዚህና ወደዚህ ዳይሬክሽን ናቸው። ዘኔት ኤሌክትሪክ ፊልድ ተዋርድ q2 ይሆናል ማለት። ስለዚህ ከዛ አንፃር ማየት ይችላልላችሁ። በጣም አሁን ይሄ በጣም አጭር ቪዲዮ ነው፣ ምክንያቱም የዲያግራም ምናምን ስለ የሚል ነገር ስለሆነ በዛ አንፃር ማየት ትችላላችሁ። ኔክስት አንደኛው ጥያቄ ያሳያችኋለሁ። ይሄ 20ኛው ጥያቄ ይሄን ይመስል ነበር። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ቪዲዮ ከተመቻችሁ ደግሞ ለጓደኞቻችሁ ሼር አድርጓቸው። until next time, I enjoy the rest of your time.